ሰላም እንደምን አላችሁ ውድ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት በጣም የሚጣፍጥ ለመስራትም ቀላልና ፈጣን የሆነ የእንቁላል በስጋ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኩት ቲማቲም፣ እንቁላል፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ የስጋ መጥበሻ ፍሬሹ ካለ፣ ጨው፣ ዘይት፣ 1 ሻይ ማንኪያ ቢሆን የተነጠረ ቂቤ፣ 1 ሻይ ማንኪያ በርበሬ፣ ግማሽ ሻይ ማንኪያ ቁንዶ በርበሬ። በርበሬውንና ቅቤውን ማስቀረትም ይቻላል እንደየፍላጎታችሁ እና የተፈጨ ስጋ ናቸው። ሁሉንም እንደዚህ አርጌ ከታትፊያቸዋለሁ። አሁን ወደ ማብሰሉ እንሄዳለን። በመጀመሪያ ሽንኩርቱ ላይ ዘይት አርጌ እጠብሰዋለሁ። ይሄን ያህል ሽንኩርቱን ከጠበስኩት በኋላ ስጋውን እጨምረዋለሁ። ስጋውን ግዴታ የተፈጨ ስጋ መሆን የለበትም። አነሳ አነሳ አድርገን ከትፈን መስራት እንችላለን። ነጭ ሽንኩርቱንም እጨምረዋለሁ። አሁን ቁንዶ በርበሬውን እና በርበሬውን እጨምረዋለሁ። ከዛም ቲማቲሙን ጨምሬ አብሬ አበስለዋለሁ። ጨው ጨምራለሁ ያው የምትፈልጉትን ያህል። እንቁላሉ ላይ ትንሽ ቁንዶ በርበሬና ትንሽ ጨው ጨምሬ እመታዋለሁ። አሁን ስጋውን ዳር አደርግና የመታወትን እንቁላል መሃል ላይ ጨምረዋለሁ። እና ያማሰልኩ አበስለዋለሁ።
በትንንሽ የከተፍኩትን ቃሪያ እንቁላሉ ላይ ጨምሬ አብሬ አፈረፍረዋለሁ። አሁን ከስጋው ጋር እደባልቀዋለሁ። እኔ በዛ አድርጌ ነው የሰራሁት። እናንተ እንግዲህ እንደ ቤተሰባችሁ መጠን አነስ አርጋችሁ ማዘጋጀት ትችላላችሁ፣ በዛም አድርጋችሁ መስራት ትችላላችሁ ማለት ነው። ደንብ አድርገን ካዋሃድነው በኋላ ቅቤ ጨምራለሁ። ያው እንደ ፍላጎት ነው እና የስጋ መጥበሻ እና ተለቅ አርጌ ከተፍኩትን ቃሪያ ጨምረውና ካዋሃድኩት በኋላ ይበቃዋል። እሳቱን አጠፋዋለሁ። አሁን እሳቱን አጠፋዋለሁ። ሽታው በጣም ልዩ ነው። በጣም ቆንጆ እንቁላል በስጋ ነው። ትወዱታላችሁ። እናንተ ሞክሩት፣ አስተያየታችሁንም ጻፉልኝ እና ይሄን ይመስላል። እና ይሄንን ይመስላል ተመልካቾቼ። ከፈለግን በዳቦ ከፈለግን በእንጀራ አድርገን መመገብ እንችላለን። ለመስራትም ደግሞ ቀላልና ፈጣን ነው። እናንተም ትወዱታላችሁ፣ ሞክሩት። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግና የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። እና ይህን ቪዲዮ ከወደዳችሁት ላይክ፣ ሼር ማድረግን አትርሱ። በሌላ ቪዲዮ ደግመን እስከምንገናኝ በያላችሁበት እግዚአብሔር ሰላም ይብዛላችሁ። ደህና ቆዩ።